ዘለላይ ሬስቶራንቶች ሪቪው መስገበ ስጋ ቤት የባለው ምግብ ቤት ሲሆን የሚገኘው ወሎ ሰፈር ወደ አንጎላ ኤምባሲ አካባቢ ነው ያየነው ግማሽ ኪሎ ጥሬ ስጋ አንድ ክትፎና ግማሽ ኪሎ ጥብስ ነበር ምግቦቹ ጣዕም አላቸው ክትፎ ትኩስ ይያለ በቆጮና ባይብ አንድ ላይ ገራሚ ነው ጥብሱ ማሪፍ ነው የጥሬ ስጋ አምሮት ካላችሁ ሪኮመንድ ከመናረጋችሁ ቦታዎች አንዱ ዋጋቸውን ኮሜንት ላይ አጫውቱ ጠቅላላ ዘለላ ሬቲንግ 9.5 ከ10